ሁለት ላይ ተደረገው የ16ኛው ሳምንት የአርሰናልና የሳውዛምተን ጨዋታ በአርሰናል 3 ለ0 አሸናፊነት ተጠናቋል። አሌክሳንደር ላካዜት፣ ማርቲን ኦዴጋርድና ጋብርኤል ማጋሌሽ ባስቆጠሩት ጎል አርሰናል ሳውዛምተንን 3 ለ0 አሸነፈ። ሌሎች ሜዳ ላይ ያሉት ጨዋታዎች ቼልሲ ሊድስ ዩናይትድን 3 ለ2 እየመራ ይገኛል። 96 ደቂቃ ላይ ነው የሚገኘው። አዎ ሊቨርፑልም አስቶን ቪላን አሸነፈ። ሊቨርፑልም አስቶን ቪላን 1 ለ0 አሸነፈ። አዎ የቼልሲ ጨዋታ ነው ያልተጠናቀቀው። የቼልሲ ጨዋታ ነው እስካሁን ያልተጠናቀቀው። ምናልባት ከተጠናቀቀ ለአድማጮቻችን ምንገልጽ ይሆናል። ኤምሬትስ ለአርሰናል ሳውዝሃምተንን 3 ለ0፣ ሊቨርፑል አስቶን ቪላን 1 ለ0 አሸንፏል። አሮን ራምስዴል ማሊያህን ትሰጠኛለሁ የሚል ጽሑፍ በትልቁ እየተመለከተ እንገኛለን። ይህ በዓል የተለመደ ሆነ። ሰጥቷችኋል፣ ምንም ጥያቄ የለም። ሄደ ሰጠ። ብቸኛው የመጨረሻው ውጤት መጠናቀቁን ይፋ መደረግ የምንጠብቀው ስታንፎርድ ብሪጅ ላይ ቼልሲ ከሊድስ ዩናይትድ የሚያደርገውን ጨዋታ ነው የምንጠብቀው። ቼልሲ በሳምንቱ አጋማሽ በአውሮፓ ሻምፒዮንስ ሊግ ከዘኒት ሴንት ፒተርስበርግ ጋር በነበረው ጨዋታ 3-3 መለያየቱ የሚታወስ ነው። 95ኛው ደቂቃ ሲዳረስ ጎል ተቆርጥሮበት እንደነበረ የሚታወስ ሲሆን አሁንም በእንግሊዝ ፕሪሚየር ሊግ አልቢትሩ የመጨረሻውን ፊሽካ እስካለፉ ድረስ ምንም አይነት ነገር መናገር አይቻልም። ብቻ መናገር የምንችለው በአሁኑ ሰዓት ላይ በኢትዮጵያ ንግድ ባንክ የእንግሊዝ ፕሪሚየር ሊግ የ16ኛ ሳምንት ጨዋታ ስታንፎርድ ብሪጅ ላይ ቼልሲ ሊድስ ዩናይትድን 3-2 እየመራ ይገኛል። 98ኛ ደቂቃ ደረሰ። አዎ ልህ አስጨራሽ ጨዋታ እንደነበረ ውጤቱ በራሱ ይነግረናል። ይማርስ ያለው ቢያልሳው ሊድስ ዩናይትድ አዎ ለትልልቆች ፈተና እንደሆነ ይታወቃል። የሚከተሉት የእግር ኳስ እንቅስቃሴ አዎ አስገራሚ ነው። እስከዛ ድረስ ግን ይህን ጨዋታ በተመለከተ የመጨረሻውን እንቅስቃሴ እናንሳና እናጠናቃለን። አርሰናል እጅግ በጣም የአርሰናልን ጥሩ ጎኖች አንስተናል በጨዋታው ሂደትና እንግዲህ አርሰናል ተሻሽሏል ስትል በቀጣይ ጨዋታ ይህን ፐርፎርማንስ ለመድገም ሲፈተን ትመለከታለህ። በዚህ የሚቀጥል ከሆነ ግን ቅድም ያነሳ ነውን የቡድኑን ጠንካራና የቡድኑን ደካማ ጎን ማሻሻል የሚችል ከሆነ አርሰናል በአውሮፓ መድረክ ከሚሳተፉ ቡድኖች መካከል ለሚያደርገው ፉክክር እድል የሚሰጠ ይመስለኛል። ስታንፎርድ ብሪጅ ላይ በአሁኑ ሰዓት ላይ ምንድን ነው የተከሰተው? አንቶኒዮ ሮዲገር እየተጣላ ነው የሚገኘው። ጨዋታው ተጠናቋል። ቼልሲ ሊድስ ዩናይትድን 3-2 አሸንፏል። ሮዲገርን እያገላገሉት ነው። ሮሜሎ ሉካኩ መጣ። ሌሎች ተጫዋቾችም መጥተው በአሁኑ ሰዓት ላይ እያገላገሉ ይገኛሉ። ስቲቨን ጄራርድ በጣም ስሜታዊ ሆኖ ወደ አንፊልድ የሄደው እንግዲህ እሱና የሊቨርፑል አታችመንት ከባድ ነው። በተቃራኒ ሆኖ በምንም ጉዳይ መገኘት የማይፈልግበት ቦታ ላይ ነው የሄደው። እንግዲህ የአሰልጣኝነት ህይወት ይሄንን ይጠይቃል። ተጫዋችነቱን መስዋዕት አድርጓል። በተጫዋችነት በተቃራኒ ሊቨርፑልን ላለመግጠም ብዙ በግል ሊያሳካቸው የሚችላቸውን ነገር መስዋዕት አድርጎ ዋጋ ከፍሏል ስቲቨን ጄራርድ። በአሰልጣኝነት ግን የሊጉ የአንድ ክለብ አሰልጣኝ እስከሆንክ ድረስ ይህን አለማድረግ አይቻልም። ስለዚህ ዛሬ ከሚወደው ቡድን ጋር ጨዋታን እያከናወነ ይገኛል ስቲቨን ጄራርድ። በጣም ስሜታዊ የሆነ ይመስላል። ስታንፎርድ ብቻ ያለውን እንቅስቃሴ የተመለከተን ነበረ። ቼልሲ ማርከስ አሎንሶ በሰራው ጥፋት ፔናልቲ ምንም ጥያቄ የለውም። ግልጽ ፍጹም ቅጣት ምት ነው። አሁን ብራዚል እያፈራ አለኝ ከምትላቸው በእርግጠኝነት በኳታሮ ዓለም ዋንጫ በቋሚ አሰላለፉ ስንመለከተው የምንችለው አይነት ፐርፎርማንስ ነው በየሳምንቱ እያሳየ ያለው ራፊኒያ። ፍጹም ቅጣት ምትን ወደ ጎልነት ቀይሮታል። ቢውልዳፉ ቢታይ ጥፋት አይመስልም። ማስተር ሞንት ያስቆጠረው ግን አሎንሶ ጥፋት ያጠፋ ይመስላል። የመጨረሻውን ኳስ እንደገና አሲስት ያደረገው እሱ ነው። ጥፋቱን አጥፍቶ ሄዱ አሲስት ያደረገው እሱ ነው። ግን አልቢትሩ ማየት የፈለጉ አይመስሉ። ወደ አርሰናል ጨዋታ ስንመለስ አርሰናል በመጀመሪያዎቹ 15 ደቂቃዎች ላይ ተቸግሮ ነበር። ነገር ግን ይሄ ፐርፌክት የመሆን ነገር ክሊኒካል የመሆን ነገር በአርሰናል የተመለከት ነው። በተለይ ኳሶች ላይ መቀባበሎች ላይ ስኬታማ ከሆንክና በጣም በስነ ስርዓት ኳሶች የምትቀባበል ከሆነ የማሸነፍ እድል ጎሮችን የማስቆጠር እድል ሰፊ እንደሆነ ይህን ነገር እያነሳ በነበረበት ሰዓት ላይ ነው ቡካዮ ሳካ ኳሱን አሻምቶ አሌክሳንደር ላካዜት በሚገርም ሁኔታ ወደ ጎልነት የቀየረው። ሶስት ስኬታማ የዋንተች ኳስ
ቅብብሎች ተመልክተናል። በአንድ ብቻ ተቀባብለው የመጀመሪያው ጎል እንዲቆጠር ትልቁ ነው ተርኒንግ ፖይንት ይመስለኛል። ግብ ጠባቂ ራምስዴልን ከጨመረን አራት ይሆናል። ራምስዴል በጣም ጥሩ ኳስ ማቀበል ቻለ። የመጀመሪያውን ኳስ ለቤን ዋይት ማቀበል ቻለ። ከዛ ቤን ዋይት ለቶማስ ፓርቲ በአንድ ንክኪ ያቀበለው፣ ቶማስ ፓርቲ በአንድ ንክኪ ለቶሚያሱ አቀበለው፣ ቶሚያሱም በአንድ ንክኪ ነው ኳሱን ያቀበለውና ምን ያክል በፍጥነት ከራሳቸው ሜዳ እንደወጡ በጣም የተሳካለት ሽግግር ነው የተመለከተው። ብዙ ጊዜ እንደምናነሳው የአንድ ኳስ ወይም በዋን ተች ኳስ ማቀበል ለተቃራኒ ቡድን ኳስን የማቋረጥ ኢንተርሰፕት የማድረግ እድልን በጣም የሚያጠብ ነው። ምክንያቱም እንቅስቃሴ ጀምረዋል፣ አሁን እግራቸው ተነስተዋል። በዚህ አጋጣሚ ዋን ተች ሲደረግ ያንን ሚዛናቸውን ጠብቀ ያንን ኳስ ለማቋረጥ በጣም ፈታኝ ይመስላልና ብዙ ኳስ የአርሰናል ተጫዋቾች የተነጠቁት ገፍቶ በወጣው ሳውዝሃምፕተን ከራሱ ሳጥን ገፍቶ ከራሱ ሜዳ ገፍቶ በወጣው ሳውዝሃምፕተን የጨዋታ አቀራረብ ምክንያት በራሳቸው ሜዳ ላይ ነው ብዙ ኳሶች ኢንተርሰፕት የተደረገባቸው። ጫና ውስጥ ናቸው። በጫና ውስጥ የመጫወት ችግር ስንመለከት የነበሩ ተጫዋቾች ነበሩ በአርሰናል በኩል። ቶማስ ፓርቲ፣ ጋብሪኤል ማጋሊሽ በጣም ቀላል ኳስ የማቀበል ስህተቶችን እየሰሩ ሳውዝሃምፕተን ተስፋ የሚሰጡ ማጥቃቶችን የተጠናቀው ራምስዴልን ብዙ ፈትነውታል የሚል እምነት ባይኖረኝም ግን አደገኛ ሶስተኛው ሜዳ ላይ አደገኛ እድሎችን መፍጠር የቻሉባቸው እያንዳንዱ የሳውዝሃምፕተን እድል የሚመስሉት እንቅስቃሴዎች ከአርሰናል ተጫዋቾች ኳስ የማቀበል ችግር የተፈጠሩ ናቸው። ኳስ ማቀበል ስኬታማ ሲሆን ደግሞ የሳውዝሃምፕተን መከላከል ሶሊድ ስላልሆነ በእያንዳንዱ ሜዳ ክፍተቶችን ስለተወ ያንን ውጤታማ ሲሆን ተመልክተናል በአርሰናል በኩልና በጣም ድንቅ ጎል ነው የተመለከትነው። ከራምስዴል ተነስቶ አሁንም ደቂቃውን ማየት ባልችልም ከራምስዴል ተነስቶ ላካዜት እስኪያስቆጥረው ድረስ ያን ደቂቃ ህይወት ያለው አይመስለኝም ኳሱና በጣም ጥሩ ሂደት የተመለከትንበት ድንቅ ጎል ነው የተመለከትነው። ሁለተኛው ጎል ሲቆጠርም ቴርኒ መገኘት የሚገባው ሜዳ ላይ ተገኝቷል። እኔ ቅድም በጨዋታ ሂደት ያነሳውትን ተደጋጋሚ የሆነ የጎል እድል ለመፍጠር ያደረጋቸው ጥረቶች በሶስተኛው አጋጣሚ ፍሬ አፍርቶለት ጥሩ ጎል እንድንመለከት ምክንያት ሆኗል። ኦዴጋርድ ወጥ አቋም ለማሳየት የበለጠ የዚህ ተጫዋች ኮንፊደንስ ከጥራት ጋር ከኳሊቲ ጋር ኦዴጋርድ ላይ ጥያቄ ማንሳት የሚቻል አይመስለኝም። በጣም ድንቅ ክህሎት ያለው ተጫዋች ነው። ሲጀምር የሱና የስሚዝሮ ጥምረት በጣም ጥሩ እንደነበር ተመልክተናል። ከዛ በኋላ ያንን አቋሙን መድገም ተስኖት ተጠባባቂ ወንበር ላይ ለመውረድ ተገዶ ነበር። አሁን ደግሞ በቅርብ ሳምንታት የመጀመሪያ አሰላለፍ ውስጥ በተደጋጋሚ ጊዜ እየተመለከት ነው የበለጠ ራሱን እንዲገልጽ የበለጠ ክህሎቱን አውጥቶ እንዲጫወት በስነ ልቦናው ከፍ እንዲል የሚያደርግ ጎሎች ነው በእነዚህ ተከታታይ ጨዋታዎች እያስቆጠረ ያለው እና የበለጠ ተጫዋች ሜዳ ላይ አንድ አስተዋጽኦ ባደረገ ቁጥር ለቡድኑ አስፈላጊነት ስሜት እንዲሰማው ተፈላጊነት ስሜት እንዲሰማው ድል ይሰጠዋል። አሰልጣኞች እምነት ይጥሉበታል። እምነት ማግኘት ደግሞ የበለጠ ሜዳ ላይ ኮንፊደንስ ከፍ እንዲል ድል ይሰጣል እና ኦዴጋርድ ከዚህ በላይ የሚሻሻለው ነው። ኦዴጋርድ እንመለከት የሚያደርጉ ሶስት ተከታታይ ጨዋታዎችን የተመለከት ነው። አርሰናል ያን ያክል በርካታ የኳስ ቁጥጥር የነበረው አይደለም። ስታቱስ ተመለከተው አጠቃላይ ቶታል ፓሱ 200 ነው በአርሰናል በኩል። እርግጥ ዝቅ ያለ ነው በሳውዝሃምፕተን በኩል 192 ጊዜ ነው አጠቃላይ ኳስ መቀባበል የቻሉት። ስኬታማው የአርሰናል የኳስ ቅብብል 153 ብቻ ነው። 77 በመቶ ነው ስኬታማነቱና በዚህ ውስጥ ግን ድሎች ፈጥሯል አርሰናል። ጥሩ ሽግግሮች ነበሩት። ፈጣን የማጥቃት እንቅስቃሴዎችን ዛሬ ተመልክተናል። ክፍተቶችን በፍጥነት በመጠቀም በተለይ ማርቲኔሊ የሚፈጥራቸው የሚያከናውናቸው ፈጣን ሩጫዎች ቀላል እንዳልነበሩ አስተውለናል። የተቆጠሩት ጎል አርሰናል ከብዙ ድል ያስቆጠራቸው ሳይሆን ያገኛቸውን እድሎች በመጠቀም ዛሬ የተዋጣለት ቡድን ሆኖ ተመልክተናል። እርግጥ ከዚህ በላይ ጎል ማስቆጠር የሚችልባቸው እድሎች አልነበሩም ማለት ሳይሆን ግን የተገኙትን እድሎች መጠቀም አንደኛ የአርሰናል ችግር ይሄ ነው። እድሎች ይፈጥራል። እድሎችን ባለመጠቀም ጨዋታው እንዲቆይ ህይወት እንዲኖረው ያደርጋል። ከዛ በኋላ በመጨረሻ ደቂቃዎች ጎል ሲቆጠርበትና ወይ ነጥብ ሲጋራ አለም ነጥብ ሲጥል የተመለከትንባቸው ጨዋታዎች እንዳሉ ይታወሳልና በዛሬው ጨዋታ ግን እድሎችን የመጠቀም ችግር
አልተመለከተንበትም ጥቂት ችግሮች በመጀመሪያዎቹ 15 ደቂቃዎች በሁለቱ ስድስት ቁጥሮች መካከን የነበሩ በላካዜትና በቶማስ ፓርቲ መካከል ከነሱ ጀርባ እየገቡ ወይም ደግሞ የሚሰሯቸውን የኳስ ቅብብሎች እየተጠቀሙ ጥቂት ድሎችን ለመፍጠር የሳውዛምፕተን ተጫዋቾች ሲሞክሩ የተመለከተንበት ካልሆነ በስተቀር ከግብ ጠባቂው ራምስዴል ጀምሮ በአርሰናል በኩል የተመለከተን ይመስለኛል።